ሰላም ጤና ይስጥልኝ። እንደምሰነበታችሁ የተከበራችሁ ተመልካቾቻችን፣ ሳምንታዊው የመገናኛ ብዙሃን ዳሰሳ መርሃ ግብር እነሆ ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ጀመረ። የዛሬ መርሃ ግብር አሰናድተን ወደ እናንተ ማድረሱ በኩል ቀሲስ ደስታነ ጽድቅና እኔ ሄኖክ ደሴ ያብረናችሁ ቆይታ እናደርጋለን። ካፍታ ቆይታ በኋላ መልሰን እንገናኛለን። ክቡራንና ክቡራት ተመልካቾቻችን ከአፍታ ቆይታ በኋላ መልሰን ተገናኝተናል። ቀሲስ እንኳን ደህና መጡ። እንኳን ደህና ቆየ። እንግዲህ ያው የተለያዩ ርዕሰ ጉዳዮችን በየሳምንቱ እያነሳን የመገናኛ ብዙሃን ዳሰሳ እንደምናደርግ ይታወቃል። ለዛሬ ምን ይዘው መጡ? እርሶ ጋር ምን አለ? ከእርሶን ጀምር ቀሲስ። መልካም። ለዛሬ አንድ ጉዳይ በእኔ በኩል እናነሳለን። እንደሚታወቀው በቅርብ ጊዜያት ወዲህ በተለየ መንገድ ለቤተክርስቲያናችን ጥቅም ያላቸው ጉዳዮችን አጉልተው የሚያሳዩ አድባራትና ገዳማት አሉ። ከነዛ መካከል እንግዲህ ዛሬ የምናነሳው በሲዳማ ሀገረ ስብከት የይርጋለም ደብረ ታቦር ኢየሱስ እና የደብረ መንክራት ቅድስት አርሴማ አብያተ ክርስቲያናት ለቤተ ክርስቲያናችን በተለየ መንገድ አቅም መሆን የሚችል አንድ ስራ ሰርተዋል። ከዛ ጋር ተያያዥ የሆኑ ጉዳዮች እናያለን። በእኔ በኩል ይሄን ያለው። መልካም ቀሲስ፣ እንግዲህ እኔ ጋር ያለውን ስንመለከት በተለይ በባለፉት ሳምንታት በተከታታይ ስንመለከተው ነበረ። የአዲስ አበባ ዩኒቨርሲቲ የአዲስ መመሪያ የዲሲፕሊን መመሪያ አውጥቷል። ከዛ የዲሲፕሊን መመሪያ ጋር ተያይዞ እንግዲህ ወደ አፈጻጸም እንደተገባ መረጃዎች ደርሰውናል እና ከእሱ ጋር ተያይዞ ያሉ ነገሮች ምንድን ነው? በተለይ መጀመሪያ ላይ በጣም ብዙ ቅሬታዎችን ሲያስነሱ የነበሩ አንቀጾች ውስን መሻሻል የተደረገባቸው አሉ፣ ከዛ ደግሞ ያልተሻሻሉም አንቀጾች እንደውም የተጨመረባቸውም ጭምራሉ እና ከእሱ ጋር ተያይዞ ኦርቶዶክሳውያኑ ቅሬታ እያቀረቡ ነው። እሱ ጋር ያለው ነገር ምንድን ነው? ዩኒቨርሲቲ ውስጥ እየወሰደ ያለው እርምጃ ምንድን ነው የሚለውን የምንመለከት ነው የሚሆነው። ከዛ በተጨማሪ ቀሲስ፣ እንግዲህ ባሳለፍነው ሳምንት የማህበረ ቅዱሳን ቴሌቪዥንም አንድ ዜና ሰርቶ ነበረ። በአንዳንድ አገልጋዮች ዘንድ እየተበራከተ የመጣው ይሄ አርያ ክህነት ያልተላበሰ ያለባበስ ስርዓት በተለይ ደግሞ ወደ ሰንበት ትምህርት ቤት ጎራ ስንልም ከነዚህ ከበዓላት አከባበር ጋር ተያይዞ ከአልባሳት ጋር ብዙ ቅሬታዎች እየተነሱ ነው እና እሱ ከቤተ ክርስቲያን ስርዓት አንጻር እንዴት ይታያል የሚለውን የምንመለከት ነው የሚሆነው። ቀዳሚ ወደምናደርገው እንግባ ቀሲስ። መልካም እሺ፣ አመሰግናለሁኝ። ባሳለፍነው ሳምንት እንግዲህ የሲዳማ ሀገረ ስብከት ውስጥ በሚገኘው የይርጋለም ደብረ ታቦር ኢየሱስ እና የደብረ መንክራት ቅድስት አርሴማ አብያተ ክርስቲያናት አዲስ ያስገነቡት የሳሙና ፋብሪካን አስመርቀዋል። ዛሬ እንግዲህ የምንመለከተው የሳሙና ፋብሪካ ብቻ ሳይሆን ተያያዥ የሆኑ ሀሳቦች ለማየት እንሞክራለን። እንግዲህ እንደሚታወቀው በሲዳማ ሀገረ ስብከት ላይ በጠነከረ መንገድ ከሚሰሩ ስራዎች መካከል አንዱ ይሄ አንደኛ የዕቁተ እምነት ስራዎች ይሰራል። ሁለተኛ ደግሞ ገዳማትና አድባራት ራሳቸው የሚችሉበትን መንገድ አቅም መፍጠር የሚቻልበት አኳኋን ከጊዜ ወደ ጊዜ እያደገ እንደመጣ አሁን ባለው መንገድ ላይ እንደ አንድ ማሳያ አድርገን መውሰድ ይቻላል። በቀጥታ ካነሳነው ጉዳይ ጋር ስናያይዘው እንግዲህ የቅድስት አርሴማና የደብረ ታቦር ኢየሱስ አብያተ ክርስቲያናት በ20 ሺ ካሬ ላይ ያረፈ ከ300 ሚሊዮን በላይ ብር በላይ ወጪ የተደረገበት ፋብሪካ እንግዲህ ተሰርቶ አልቆ በባለፈው የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዮሴፍ እንዲሁም ደግሞ ሌሎች ብፁዓን አባቶች እንዲሁም ደግሞ የክልሉ ርዕሰ መስተዳድር ሌሎችም ጥሪ የተደረገላቸው እንግዶች በተገኙበት ፋብሪካው ተመርቋል። በፋብሪካው ሲመረቅ የተገኙ እንግዶች ያው ንግግር አድርጓል። በተለይ ደግሞ የሲዳማ ክልል ርዕሰ መስተዳድር ተገኝቷል። እንዲሁም ደግሞ ሚኒስትር ዴኤታውም ጭምር የተገኙበት መንገድ ነው ያለው እና በመንግስትና በቤተክርስቲያናችን መካከል ያለው ትብብር የላቀ ስለመሆኑ እንደ አንድ ማሳያ አድርገው መውሰድ ይቻላል የሚል ሚኒስትር ዴኤታው ያቀረቡበት ሀሳብ እንደ አንድ መንገድ መውሰድ ይቻላል። ምናልባት እንግዲህ ይህን ሀሳብ እኛ ወደ ሚዲያ ለማምጣት ስናስብ እንደ መነሻ ሆኖ የሚቀርብ ጉዳይ ምንድን ነው? ፋብሪካ ብቻ አይደለም። በነገር ላይ አሁን ስለ ፋብሪካ አነሳን እንጂ አንድ ሰበካ ጉባኤ ነው። አንድ ሰበካ ጉባኤ ምን ያህል ሰፊ ስራ ሊሰራ እንደሚችል ያየንበት መንገድ ነው። ስለዚህ እንደሚታወቀው የትኛውም አጥቢያ ባለበት ላይ የኢትዮጵያ ቤተክርስቲያን ባለችበት አጥቢያ ላይ ሰበካ ጉባኤ ይኖራል። ዓላማም አለው በቃላዊነት ተቀመጠው የሚወጣቸው ግዴታዎችም ጭምር ተቀምጧል። እዛ ላይ አብዛኛው መንፈሳዊ ጉዳዮች ማዕከል የሚያደርግ ቢሆንም ግን በአካባቢ ያሉ ምዕመናን ጭምር ተሳታፊ ሊያደርጉ የሚችሉ የልማት ስራዎችም ጭምር የመስራት ግዴታም ጭምር እንዳለባቸው እናያለን። ግን ይሄ በጠነከረ መንገድ የሚታየ ጉዳይ ምንድን ነው ከተባለ ይህንን ሰበካ ጉባኤ እንግዲህ አንደኛ ሁልገብ የሆነ የገቢ ማስገኛ ህንፃ ገንብቶ
ጥቅም ላይ የማዋል እንቅስቃሴ ላይ እንዳለ ይታወቃል። እንዲሁም ደግሞ የገጠር አባይተ ክርስቲያናትም ጭምር መደገፍ የሚቻልበት ልምምድም ገብቷል። ይሄ እንግዲህ በአንድ አጥቢያ ነው የምናየው አይደል? በአጥቢያ የምናይበት መንገድ ነው። ይሄ ብቻ አይደለም፣ ትምህርት ቤትም ሰርቷል። ስለዚህ የአንደኛ ደረጃ ትምህርት ቤት ሰርቶ አገልግሎት መስጠት የሚቻልበት መንገድ ላይ እንዳለ ይታወቃል። በቅርብ ጊዜ ደግሞ ወደ ምርቃት የሚመጣ ደግሞ እንደዚሁ የአንደኛ ደረጃ ሆስፒታል ደግሞ እንዲሁ እየገነባ እንደሆነ ይታወቃል። ይሄ ፊኒሺንግ የቀረው ለቀጣይ ጊዜ ወደ አገልግሎት መምጣት የሚቻልበት አቅም እንዳለ ታያለህና በዚህ ነጥቦች መካከል ብናተኩርበት ጥሩ ነው ብዬ ማስበው ምንድን ነው፣ አንድ ሰበካ ጉባኤ በዚህ ልክ በዚህ ስፋት ልክ ልማታዊ ስራዎችን መስራት የሚቻልበት አቅም ከፈጠረ ሌሎች አጥቢያ ውስጥ ያሉ ሰበካ ጉባኤያት ደግሞ በምን ልክ መሄድ እንደሚችሉ ይታወቃል። በተለይ የተሻለ ገቢ ያላቸው፣ የተሻለ የገንዘብ አቅም ያላቸው፣ የተሻለ የሰው ኃይል ያላቸው፣ የተሻለ ደግሞ እንደዚሁ ከሞያም አንጻር ማይቸገሩ አጥቢያዎችም ጭምር ስላሉ ያላቸውን አቅም ተጠቅመው ለማህበረሰብ እንዲሁም ደግሞ ለቤተክርስቲያን ጭምር የተለየ አቅም መፍጠር የሚቻልበት አኳኋን መምጣት አለበት ነው። እንግዲህ በዚህ በይርጋ ዓለም ላይ እንደምታውቀው እንግዲህ በቅድስት አርሴማ ወደ ቅድስት አርሴማ ለጸበል የሚመጡ ምእመናን በተለያየ መንገድ ድጋፍ የሚያደርጉበት አጋጣሚ አለ አይደለም። ስለዚህ ያንን አጋጣሚ ነው እንግዲህ ሰበካ ጉባኤ ወደ እድል የቀየረው። ምእመናን ሲመጡ ገንዘባቸው ይሰጣሉ። የሰጡት ገንዘባቸው ደግሞ በሚታይ ነገር ላይ መዋል እንዳለበት ጭምር የሰራበት ስራ ነው። ይበል የሚያሰኝ ነው። በኋላ ላይ አንተ ሀሳብ ካነሳ በኋላ ከሰራቸው ስራዎች አንጻር በተለየ መንገድ ምን እሴት ይጨምራል የሚል ነጥቦች አነሳለሁ። በአንተ በኩል ሀሳቦች ነ አመሰግናለሁ ቀሲስ። እንደው ምናልባት ያው ስንመለከት እንደዚህ አይነት አብያተ ክርስቲያናት እንደዚህ አይነት አጥቢያዎች መኖራቸው በተለይ ደግሞ በከተማ ውስጥ ኖረው የተሻለ አቅም ያላቸው አቅማቸውን ግን መጠቀም ላልቻሉ አብያተ ክርስቲያናት ትልቅ ማሳያ ስለሆነ ነው ደጋግመን ያነሳ ነው። እንግዲህ አሁን የተመረቀው የሳሙና ፋብሪካን ብቻ ብንመለከት ለአካባቢው ማህበረሰብ ጭምር ትልቅ ጥቅም ያለው ነው። ወደ 400 የሚደርሱ እንግዲህ ሰዎች የስራ እድል ፈጥሯል። ስለዚህ ቤተ ክርስቲያን ከእሷ አልፋ ለሌሎቹ የስራ እድል መፍጠር እንደምችል ማሳያ ነው ማለት ነው። በተለይ ደግሞ ያው ብዙውን ጊዜ በተለይ በዘመናችን የምነሳው ቅድስት ቤተ ክርስቲያናችን የድህነት ምንጭ እንደሆነችም ጭምር እና ስራን እንደው የእሷ ስንፍና የቤተ ክርስቲያን መገለጫ እንደሆነ በተለይም ደግሞ በፖለቲካ አቀንቃኞች ዘንድ በተደጋጋሚ ሲነሳ እንሰማለን እና አሁን መንግስት ኢንዱስትሪ መር ነው አሁን የምከተለው በሚልበት አጋጣሚ ነው እንግዲህ ይህን የመሰለ ኢንዱስትሪ ገንብታ ለአካባቢው ማህበረሰብ ለቤተ ክርስቲያን የሚያበረከቱትና በጣም ትልቅ ወጪ የወጣበት ነው። ቀደም ሲል እንዳልኩትኝ እንግዲህ ወደ 400 የሚደርሱ ዜጎችን ደግሞ የስራ እድል አመቻችተዋል። እኔ እሱም ብቻ አይደለም እንግዲህ ቀጣይ ደግሞ አሁን ለምርቃት የሚበቃው ደግሞ ገና ደግሞ በጤናው መስክም ልትቀላቀል ነው ማለት ነው። እንግዲህ ቀደም ሲል እርሶ ሲያነሱት እንደነበረው አንድ አጥቢያ ነች የይርጋ ዓለም አርሴማ ማለት እንግዲህ የሚሰራው ስራ ደግሞ ስንመለከት በአገረ ስብከት ደረጃ ብዙዎቹ አገረ ስብከቶች አቅም ኖሯቸው ሊሰሩት ያልቻሉትን ነገር ነው እየተመለከተን ያለ ነው። ምናልባት መዲናችን አዲስ አበባን እንኳን ብንመለከት አዲስ አበባ አገረ ስብከት አሁን እየተነሳበት ካለው የብልሹ አሰራርና የአስተዳደር የብልሹ አሰራር ጋር ተያይዞ ከሚነሳበት ሀሳብ በዘለለ በጣም ብዙ ቦታዎች ላይ የሚነሳው ነገር ምንድን ነው? ሰፋፊ ቦታዎች የያዙ አብያተ ክርስቲያናት የመቃብር ስፍራ ጭምር በመሸጥ ላይ እንደሚገኙ ነው በተደጋጋሚ የሚነሳው ና ለእነሱ ሳ ምንድን ነው የሚያሳየው? ባለው ቦታ ያለውን ምእመን ይዞ አቅሙን ተጠቅሞ ምን አይነት ስራ መስራት እንደሚቻል በሰፊው አይተናል። በዚህ ቤተ ክርስቲያን ማለት ነው። እኔ ምናልባት ቤተ ክርስቲያኑ በነገራችን ላይ ይህም ብቻ አይደለም፣ ቀደም ሲል እርስዎ እንዳነሱት ወደ 11 ለሚደርሱ የገጠር አብያተ ክርስቲያናት በዙሪያው ላሉ ማለት ነው አብያተ ክርስቲያናት ለካህናት ደሞዝ ከፍለው ድጎማ ያደርጋሉ። ለ11 አጥቢያዎች እንዳይዘጉ ማለት ነው። አንድ አጥቢያ ማለት ነው። ስለዚህ ዛሬ ለዚህ በሚሊዮን ደረጃ የሚከራይ ህንፃ ያላቸው አዲስ አበባ ውስጥ ህንፃ ያላቸው አብያተ ክርስቲያናት የትኛውን አብያተ ክርስቲያን ነው እየረዱ ያሉት? ለየትኛው ካህን ነው ደሞዝ እየከፈሉ ያሉት የሚለው ጥያቄ ደግሞ ስንጠይቅ ከዚህ በላይ መስራት ይቻል ነበረ። እንግዲህ ለአካባቢው ህዝብ ሰፊ ጥቅም እንደሚሰጥ የመንግስት አካላትም በምርቃቱ ወቅት ሲገኙ ተናግረዋል እና እኔ ምናልባት እንግዲህ የእንጨት ውጤቶች ማምረቻም ጭምር አለው አሁን ላይ ስራ ላይ ያለ ማለት ነው። ከዛ በተረፈ ቀደም ሲል ሲያነሱት እንደነበረ እንግዲህ G+3 የሁለገብ ገቢ ማስገኛ ህንፃም አለው፣ ትምህርት ቤትም አለው። እንግዲህ አሁን ላይ በተለይ የትምህርት ቤት ደግሞ ፍላጎት በጣም በብዙዎቻችን ዘንድ አለ አይደለ? አዲስ አበባ ውስጥም ልጆቻችንን ልከን ትምህርት ማስተማር ሳይሆን በመልካም ስነ ምግባር ታንሰው እንዲወጡ
እንደዚህ ከመንፈሳዊ ተቋማት ጋር ግንኙነት ያላቸው ትምህርት ቤቶች በጣም ተፈላጊና ቀዳሚ ናቸው ብዬ ነው የማስበውና መዲናችን አዲስ አበባ ውስጥም የሚገኙ አጥቢያዎች ጭምር እንደው ትምህርት ቤቶች በመገንባት ላይ ስራቸውን ቢያደርጉ ፊታቸውን ወደዛ ዞር ቢያደርጉ ምን ያክል ውጤታማ እንደሆነ በተለያየ መልኩ ያያየን ነው። እንግዲህ አዲስ አበባ ውስጥ እንደሚታወቁ በጣም ጥቂት የሚባሉ አብያተ ክርስቲያናት ትምህርት ቤት አላቸው። ግን ገና ክረምት ሲመጣ ለ2017 የ2016 ክረምት ላይ ምዝገባ አልቋል። ያ ማለት ከፍተኛ ነው የትምህርት ቤት እጥረት እንዳለ የምንመለከተው ነው የሚሆነውና ወደ ይርጋለምም ስንሄድ እንግዲህ ይሁን ነገር ነው ያገኘነው። ትምርት ቤት ገንብቷል። ትምርት ቤቱ ደግሞ በመልካም ስነ ምግባር አንጾ በሁለቱም የተሳለ ወጣት በማፍራት በኩል ሰፊ ድርሻውን እየተወጣ ያለ ነው። እኔ መንፈሳዊ ስራዎችን ደግሞ ጎድ ለጎን በጣም የተለዩ ጉዳዮችን ይሰራል። ቀሲስ ምናልባት የተዘጋጀ በደብሮ የተዘጋጀ መጽሔት ለማየት አጋጣሚው ተፈጥሮ ነበር ቀደም ባለ ጊዜያትና እሱ ስመለከት በህክምና ላይ ሆነው መድኃኒት የታዘዘላቸው ወይ ደግሞ መድኃኒት የሚወስዱ ምዕመናንን የተለየ ታርጌት ግሩፕ አድርጎ ትምህርት ለነሱ የተለየ ትምህርት ይሰጣሉ። እስር ቤት ያሉትን አሁን በርግጥ በበርካታ ቤተ ክርስቲያናት ለመምዱ እየመጣ ነው። በእስር ቤት በማረሚያ ቤቶች ውስጥ ያሉትንም እንደዚሁ ደግሞ ለነሱ ራሱን ችሎ ደግሞ የሚማሩበትን ነገር ያመቻቻሉ። ቀደም ሲል ያነሳ ነው ደግሞ እንደው በቤተ ክርስቲያናችን አሁን ድረስ ማህበረ ቅዱሳን ቴሌቪዥን በባለፉት ሳምንታትም ሲያቀርበው እንደነበረ በተለይ ከገጠር አካባቢ የሚመጡ አገልጋዮች በደሞዝ የአገልጋይ እጥረት የሚከሰተው እንደምናውቀው የአካባቢው አሁን ያለው የሰላም እጦት እንዳለ ሆኖ ከዛ በኋላ ደግሞ ካህናት የሚከፈላቸው ክፍያ አናሳ በመሆኑ በእያንዳንዱ እንግዲህ በእነዚያ አጥቢያዎች ውስጥ የሚኖረው ካህን ምን ያክል ካህን ነው ደሞዝ እየከፈሉ ያሉት የሚለውን ነገር ስናስብ በጣም እጅግ የሚመሰገን ነው። ለሌሎች እንደውም ለሌሎች አጥቢያዎች በተለይ ቀደም ሲል ስናነሳው ደጋግሜ ሳነሳውም እንደነበረ አቅም ላላቸው አብያተ ክርስቲያናት የእውነት ትልቅ ማሳያ ነው። ማለት በቃ ሁሌም ገንብተን ማከራየት ላይ ብቻ ራሳችንን በደንብ አደራጅተን የማከራየቱ ነገር ላይ ብቻ ተጠምደን ላለን አጥቢያዎች ትልቅ ማሳያ ነው ብዬ አስባለሁ። እንደዚህ የማይደፈሩ ኢንዱስትሪዎች መግባት እንግዲህ በጤና መስክ ደጋግመን ስናነሳው ነበረ ቀሲስ ካህናት አባቶቻችን ብፁዓን አቡነ ሊቃነ ጳጳሳት ጭምር ሲታመሙ ሄዶ የሚታከሙባቸው የሕክምና ተቋማት የላትም ቤተክርስቲያን። አላት የሚባለው የጤና ተቋም እንግዲህ ምግባረ ሰናይ ነው። እሱም አሁን ገና ደግሞ እያንሰራራ ነው ያለው እንጂ በቤተክርስቲያኑ አቅም ላይ እንትና የተመሰረተ አይደለም ስናየውና እንግዲህ በአጥቢያ ደረጃ ይኸው ሆስፒታል እየተገነባ ነው ያለውና ሌሎችስ አቅማቸውን የመመናንን አቅም ለምንድነው መጠቀም ያልቻሉት? ለምንድነው ያልቻልነው ብለው ደግሞ ማሰመቻል ያለባቸው ይመስለኛል። እንግዲህ ይርጋለም አርሴማ እንደምናቀው ቀደም ሲል እርሶም ሲያነሱት ነበር ለጸበል የሚሄድ ምዕመን እንደው በስም በታሪክ አጥቢያዋን የሚያቅ ነው ድጋፍ የሚያደርገው። ስለዚህ ያለው የቤተክርስቲያኑ አገልጋዮች እንግዲህ የሀገረ ስብከቱ ሊቀ ጳጳስም ጭምር የሚያደርጉት ድጋፍ የሚያደርጉት ክትትል ይመስለኛል እኔ እዚህ ደረጃ ያደረሰው አጥቢያው ማለት ነው። ስለዚህ በአጥቢያው ያለ እንቅስቃሴ የሚበረታታ ነው የሚደገፍ ነው። ሌሎች ለሌሎች ተሞክሮ መውሰድ የሚቻል ነገር ያለ ይመስለኛል እና አሁን እርግጥ ነው በግብርናው የተለያዩ ስራዎችን እየሰሩ ያሉ በተለይ ገዳማትን ስናስብ ገዳማት ራሳቸውን ችለው ለሌሎቹም ልምድ እያስቀሰሙ ያሉ የግብርና ቢሮ ጭምር ልምድ እየተወሰደባቸው ያሉ ገዳሞች እንዳሉን እናቃለንና በተለይ ግን በአጥቢያ ደረጃ በአንድ ቤተ ክርስቲያን አቅም ይህን ያክል ስራ ከተሰራ ሌሎችስ እንዴት ነው መሰራት ያለባቸው የሚለውን ነገር ማየት መመልከት ተገቢ ነው ብዬ አስባለሁ። እንግዲህ በጣም አለፍ ብለን መመልከት መቻል ያለብን ይመስለኛል። ራሱ የአማኙን የምእመናኑን ደግሞ ኢኮኖሚካሊ ደግሞ ጥንካሬ እንዲፈጠር ሰፊ ስራ ነው የሚሰራው። ቀደም ሲል ስጠቅሰው በነበረው የዚህ የእንጨት ውጤቶች ማምረቻ ውስጥ እንኳን የሚሰሩ ከደሞዛቸው ቁጠባ እየቆጠቡ ራሳቸውን ደግሞ እየቻሉ የተለያዩ የቤት እንስሳትን በመግዛት እንደዚሁም ደግሞ ሱቆችን በመክፈት ስራዎች እየሰሩ እንደሆነ ምእመናን መረጃዎች ደርሰውናልና እንግዲህ እነዚህ ይሄ ቤተ ክርስቲያን ያሉ አሁንም የሚቀጥራቸው አለ እንግዲህ ወደ 400 የሚደርሱ ነው በዚህ በሳሙና ፋብሪካ የሚቀጠሩትና እነዚህ 400 ሰራተኞችን አቅፎ ቁጭ ማለት አይደለም አላማው። እነዚህ በሚከፈላቸው ደሞዝ ደግሞ ሌሎችን እንዲያግዙ ማድረግ ራሳቸውን እንዲችሉ ማድረግና ለቤተ ክርስቲያን ነገ በይበልጥ ተቆርቋሪ ሆነው እንዲቆሙ የሚያስችል ስራ ነው እየተሰራ ያለው። ይሄ ይበል የሚያስብል ስራ ነው። እንደው ለጥሩ ተሞክሮ ለልምድ ልውውጥም የሚሆን ስለሆነ እኔ ሌሎቹ ማጥቢያዎች በተለይ የገንዘቡ አቅም ኖሯቸው
ምን እንስራ ላሉ የመስሪያ ቦታ ጠቧቸው በጣም ለሚጨነቁ ምን ያክል እንደሚያመላክት የሚያሳይ ነውና እኔ በተለይ አጥቢያው መጎብኘት አጋጣሚ ቢፈጠርላቸውና የልምድ ልውውጥ ቢወስዱ በጣም መልካም ነው ብዬ አስባለሁ። የሚጨምሩ ካለ ቀሲስ ይጨምሩና ወደ ቀጣይ ገባለሁ። መልካም እሺ። እኔ በተለይ በአንዳንድ አጥቢያዎች ደግሞ እንደምንመለከተው ጊዜውን በዋጀ መንገድ ኢቭን ሲሰራ ስራ ደግሞ ጊዜ በዋጀ መንገድ መስራት ያስፈልጋል። በተለይ በዋና ዋና ከተሞች ላይ በብዙ ሚሊዮን ከ500 ወይ ደግሞ ከግማሽ ቢሊዮን በላይ በሚያስቆጠር የገንዘብ መጠን አብያተ ክርስቲያናት የመስራት ልምዶች አለብን። እንደምታውቀው ገንዘው ቀንስ አድርጎ አብያተ ክርስቲያናት ሰርቶ አብያተ ክርስቲያናቱ መደጎም የሚችሉበት ደግሞ ሌሎችን የገቢ ማስገኛ ምንጮች ደግሞ ብንሰራ ራሱ ይሄ የምናገኘው ገቢ ራሱ ለገ ምንፈልገው ቤተክርስቲያን መስራት ይችላል። እና የሚተኮርበት ጉዳይ ላይ በተለየ መንገድ አጥቢያዎች ላይ ለየት ብለን ማየት ቢቻል ጥሩ ነው የሚል ሀሳብ ይቀርባል። ዝሮ ዝሮ ግን እንደ ምሳሌ መሆን የሚችል ነው። ሌሎች ገዳማትና አድባራትም አንተ ቅድም እናነሳው እንደ ጥሩ ልምድ እንደ ተሞክሮ እንዲሆናቸው መረጃ ቢለዋወጡ እንዲሁም ደግሞ ቢጎበኙም ጥሩ አቅም ይፈጥራል የሚል ሀሳብ አለኝ። በእኔ በኩል ይሄን ያለኝ። መልካም ቀጥለሽ። እንግዲህ ቀሲስ ያው ባሳለፍነው ሁለት ሳምንታት በጣም እንግዲህ ስንወተውት ቆይተናል። የአዲስ አበባ ዩኒቨርሲቲ ጉዳይ ማለት ነው። አዲስ አበባ ዩኒቨርሲቲ እንግዲህ የተማሪዎች የስነ ምግባር ዲሲፕሊን መመሪያ ደንብ አውጥቷል። ያ ደንብ ምንድነው የያዘው የሚለውን ነገር በተገቢ ሁኔታ ስናይ ቆይተናል። እንግዲህ ባሳለፍነው ሳምንትም በወቅታዊ መርሃ ግብር ተሰርቷል የተደረሰበትን ይዘት። ዛሬ ደግሞ ምን አዲስ ነገር ኖሮ ነው እንግዲህ ድጋሚ ይዘ ነው የመጣ ነው የሚለውን ነገር ስንመለከት በተለይ በተማሪው ዘንድ ቅሬታ አስነስቶ በተለይ በኦርቶዶክሳውያን ተማሪው ዘንድ ቅሬታ አስነስቶ የቀጠለው ይሄ ህገ ደንብ ወደ አፈጻጸም ወርዷል ማለት ነው። በተለይ ህዳር 2 ቀን 2017 ዓ.ም ለሁሉም ኮሌጆች ዲኖች እንደዚሁም ደግሞ ሳይንቲፊክ ዳይሬክተሮች ተብሎ የተጻፈና የወጣ ደብዳቤ አለ። ያው አፈጻጸሙን እነሱ እንዲከታተሉትና በተለይ ደግሞ የኮሌጅ አዳዲስ የተማሪዎች ዲሲፕሊን ኮሚቴ በማቋቋም በውስጥ ደንቡ መሰረት አስፈላጊውን ሁሉ እንድታደርጉ እናሳስባለን የሚል መመሪያ ወርዷል ማለት ነው። ያ የወረደው መመሪያ እንግዲህ እጃችን ገብቷል። ምናልባት ተማሪዎች ሲያነሱት የነበረው ሀሳብ ወይ ደግሞ ሲያነሱት የነበረው ቅሬታ እንደያዘ ነው ይህ መመሪያ የወረደው ማለት ነው። ምናልባት እንግዲህ በተለየ ሁኔታ የሚታዩ አንቀጾች አሉ፣ ከያዟቸው አንቀጾች ውስጥ ማለት ነው። ቀሲስ ወደ እሱ ጠለቅ ብለን ከመግባታችን በፊት ባለፈው ስናነሳ እንደነበረ እንግዲህ ተማሪዎች ይህን መመሪያ ፕሬዘንት ከተደረገላቸው በኋላ ቅሬታ ካላቸው የትኛውም ቤተ እምነት ተከታዮች ቅሬታ ካላቸው ቅሬታ እንደሚፈታ ዩኒቨርሲቲው ተናግሮ ነበረ። እንግዲህ የቤተ ክርስቲያናችን ደግሞ በተለይ የአዲስ አበባ ዩኒቨርሲቲ ኦርቶዶክሳውያን ተማሪዎች ደግሞ ያላቸውን ቅሬታ አንድ በአንድ አንቀጹን በመጥቀስ አስገብተዋል ማለት ነው። ከዛ በኋላ ግን በተለይ ሲገባ ከአንዱ ክፍል ወደ አንዱ ክፍል፣ ከአንዱ ኮሌጅ ወደ አንዱ ኮሌጅ ተማሪዎችን ሲያመላልሷቸው ቆይተዋል። እንግዲህ ከዛ በኋላ በተወሰነ መልኩ የተሻሻለ አንቀጾች አሉ፣ ባለፈውም ስናነሳቸው ከነበሩ ነገሮች ተነስቶ ማለት ነው። ከዛ ውጭ ግን ምናልባት ሲስተናገዱበት ተማሪዎቹ ሲስተናገዱበት የነበረው ራሱ ዲሲፕሊን ጥሩ አልነበረም፣ መረጃዎች እንደሚደርሱን ከሆነ ማለት ነው። ምናልባት የእስልምና የጀማይካውያን ከዛ በኋላ ነው እንግዲህ የኦርቶዶክስ በሶስተኛነት እየታየ የነበረው ማለት ነው። ምናልባት ለተማሪዎች የተሰጣቸው ምላሽ እንደውም አሁን ላይ የእስልምና እምነት ተከታዮችንና የጀማይካውያንን እያየን ስለሆነ የእናንተን ያዝ እናደርጋለን የሚል ነው እና ውስጥ ከተጻፈው በአንቀጽ ከጠቀሱት ጋር ፈጽሞ የተለያየ ነገርና የተምታታ ነገር ነው ሲፈጸም የነበረው ግቢ ውስጥ። ምናልባት እንግዲህ አፈጻጸሙ ደግሞ ነገ ወደ መሬት ሲወርድ ደግሞ የባሰ ብዙ ተግዳሮቶች ይዞ እንደሚመጣ ተማሪዎች ስጋት እንዳላቸው ሲናገሩ ቆይቷል። ያ ስጋታቸው ደግሞ ማረጋገጫ የሆኑ ነገሮች በባለፉት ሳምንታት ሲከናወኑ ቆይቷል። ዛሬ ይዘን የመጣ ነው ለዛን ነው ይሄንን ነገር ማለት ነው። ቀሲስ ምናልባት እንግዲህ በተለይ ካለባበስ ጋር ተያይዞ አንቀጾቹን የተወሰኑት ልጥቀስና ወደ ዝርዝር ጉዳዮች እንገባለን። ቀሲስ ምናልባት አንቀጽ 6 አለባበስን በተመለከተ ተማሪዎች ቅሬታ ካስነሱ መካከል ማለት ነው አንቀጽ 8 የተማሪዎች መብት በሚል የተቀመጠ፣ አንቀጽ 9 የተማሪዎች አጠቃላይ ግዴታ በሚል የተቀመጠ፣ አንቀጽ 11 በተማሪዎች ምግብ ቤት የተከለከሉ ጉዳዮችን በተመለከተ በሚሉ አንቀጾች ላይ ነው እንግዲህ የተማሪዎች ቅሬታ ማለት ነው። ምናልባት በተለይ ቀሲስ ከአለባበስ ጋር በተገናኘ የሚነሳው ነገር
በጣም ሰፊ ሽፋን ያለው ነው። ምናልባትም ከአዲስ አበባ ዩኒቨርሲቲ አለፍ ብሎ በሚዛን ቴፒ ጭምር በባለፉት ሳምንታት ይኸው ክፍተት ነበረ። ነጠላ በካፌ ውስጥ መልበስ ክልክል እንደሆነ ነው መመሪያዎቹ እየወጡ ያሉት። ከካፌ ውጭ ግን ምናልባት እንግዲህ በአጥቢያቸው ወይ ደግሞ እዛ ዩኒቨርሲቲዎች አካባቢ ባሉ አጥቢያዎች ሄደው ቅዳሴ ያስቀድሰው ስርዓት አምልኮ ፈጽመው ሲመለሱ ግን ነጠላ ለብሶ መግባት ክልክል እንደሆነ ከጥበቃ ጀምሮ በጣም ትልቅ ግብግብ እየተፈጠረ እንደሆነ በተለይ አዲስ አበባ ዩኒቨርሲቲ ውስጥ በባለፈው ሳምንት ይኸው ተግባር ቀጥሎ እንደነበረ ተመልክተናል። እና ምናልባት አፈጻጸሙ ሲወርድ ቀደም ሲል ስንጠቅስ እንደነበረው ለእነዚህ ለኮሌጆች ዲኖች፣ ሳይንቲፊክ ዳይሬክተሮች ነው እና ያ ነገር ሲወርድ እስከ ጥበቃዎች ድረስ አይወርድም። ስለዚህ ጥበቃዎች ጋር ምን ተፈጥሯል ማለት ነው? ነጠላ ተከልክሏል የሚል ሀሳቡን ብቻ ነው የያዙት ማለት ነው። ስለዚህ ነጠላ ተከልክሏል ስለሚሉ የተከለከለ ነጠላ ለብሳችኋል የሚል ግብግብ ገጥመዋል። በተለይ የስድስት ኪሎ ዩኒቨርሲቲ ማለት ነው ባሳለፍነው ሳምንት ካፌ አካባቢ ነጠላ ለብሰው የቆሙ ተማሪዎችን የማዋከብ ስራ ሲሰራ ነበር። እንግዲህ ከዛ በኋላ ደግሞ ከተማሪ ፕሬዚዳንቶች ጋር በመሆን ከተማሪ ህብረት ፕሬዚዳንት ጋር ምክክር ተደርጓል። ምናልባት እሱ ነገር ክፍተት ከተፈጠረ በኋላ የተወሰደ እርምጃ አለ፣ አይ ይሄ ስህተት ነው በሚል ዩኒቨርሲቲው ማስተካከያ ወስዷል። ግን አሁን ይሄ ፍንጮችን ነው እያሳየ ያለው። ቀሲስ፣ ምናልባት የህጉ ክፍተትም እንዳለ አፈጻጸሙ ላይ ማን ተግባራዊ ማድረግ እንዳለበትም የተማሪዎች ግዴታ እንዳለ ሆኖ ደግሞ ይህን እርምጃ ወይ ደግሞ ይህንን ዲሲፕሊን ሲጥሱ እርምጃ የሚወሰድበት ዝርዝር ጉዳይ ደግሞ አብሮ አልተካተተም። እና እንግዲህ ተማሪዎቹ ቅሬታ እያቀረቡ ያሉት ቀሲስ፣ ከዚህ ከነጠላ ጋር ተያይዞ በኦርቶዶክሱ ዘንድ ነጠላ ለብሶ ካፌ መግባት አይቻልም። ቀደም ሲል በጠቀስኳቸው በእስልምና ወይ ደግሞ በጀማይካውያን ዘንድ ደግሞ አልባሳቱን የሃይማኖት መገለጫ የሆነውን አልባሳት ለብሶ ካፌ መመገብ ደግሞ ይቻላል። ስለዚህ ከሌላ አንቀጽ በሌላ አንቀጽ ደግሞ የተማሪዎች አጠቃላይ ግዴታና መብት ሲያስቀምጥ ደግሞ የተቀመጡት ንዑስ አንቀጾች ላይ ቅሬታ ካላቸው የአድሏልነት ስራ ከተሰራ እሱ ላይ ቅሬታ ማስገባትና ተገቢው ምላሽ ማግኘት ይችላሉ የሚል አንቀጽ ደግሞ ጠቅሷል። ይኸው መመሪያ ማለት ነው። ግን በዛ ልክ ደግሞ ተማሪዎቹ ቅሬታ ሲያስገቡ ደግሞ ምላሽ እየተሰጣቸው አይደለም። ስለዚህ ይሄ ምላሽ ሳይሰጣቸው ምን እየሆነ ነው? አሁን ተማሪዎቹ ከሚያቀርቡት ቅሬታ ተነስተን ተማሪዎቹም ጋር ደውለን ነበረ፣ የተማሪዎች ህብረት ጋርም ደውለን ነበር ማለት ነው። የተማሪዎች ህብረትም ጉዳዩን ያየበት ወይ ደግሞ አሁን ጉዳዩን ማቅለል አይደለም፣ ምናልባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚመለከታቸው አካላትም ቢሆኑ ጉዳዩን በቀላሉ ማየት የሚቻል ነገር አይደለም። ደጋግመን ስናነሳው ነበረ፣ በእኛ ሚዲያ ደጋግመን ሀሳቡን ያመጣ ነው የሚመለከተው የቤተክርስቲያን አካልም ለጉዳዩ ትኩረት እንዲሰጥ ነው። ስለዚህ ጉዳዩ ትኩረት አልተሰጠውም። ዩኒቨርሲቲውም ተማሪዎቹ ብቻ ነው እየታገሉ ያሉ። ስለዚህ ዩኒቨርሲቲውም በፈለገው መንገድ ህጉን እያረቀቀ አሻሻልኩኝ እያለ እያወጣ ነው ያለው። እና በጣም በሚገርም ሁኔታ ቀሲስ፣ በጣም በሚገርም ሁኔታ ይሄ የነጠላ ጉዳይ ሲከለከል እንደውም ነጠላን አላስፈላጊ አልባሳት በሚል ዝርዝር ውስጥ ነው የከተተው። ስለዚህ እንደዚህ አይነት ድፍረት የተሞላው አገላለጽ መገለጹ በራሱ የቅድስት ቤተ ክርስቲያናችን የሚመለከታቸው አካላት ጉዳዩን ትኩረት ሰጥተው ለይም ከዩኒቨርሲቲው ጋር ግንኙነት አለመፍጠራቸውና ውይይት አለማድረጋቸው ይመስለኛል። ጉዳዩን ተማሪዎቹ ብቻ ነው የያዙት። ስለዚህ ተማሪዎቹ ይዘውታል ጉዳዩን፣ ለሚመለከታቸው የቤተ ክርስቲያን አባቶች እያሳወቁ ነው፣ ለሚመለከተው የዩኒቨርሲቲ አካላት እያሳወቁ ነው። ግን እንዳልኩት በተገቢው መጠን ምላሽ እያገኙ አይደለም። እንግዲህ ባሳለፍነው ሳምንት ይሄ የህግ አፈጻጸሙ ደግሞ የረዳው ነገርና እንዳልኩት ጉዳዮቹን የምናይበት ነገር እየሰፋ መጥቷል። ህጉ መውጣቱ ማንም የሚቃወም የለም፣ የተማሪዎችም ቅሬታ እሱን ነው የሚለው። ህግ መውጣቱን አንቃወምም፣ በዲሲፕሊን መመራትን አንቃወምም። ያው መንፈሳዊ አገልግሎት የሚፈጽሙ በተለያየ በግቢ ጉባኤ፣ በሰንበት ትምህርት ቤት አገልግሎት ውስጥ ያሉት ተማሪዎች እንደምናውቀው በመልካም ስነ ምግባር የታነጹ ተማሪዎች ናቸው። እዛ ላይ ደግሞ በከፍተኛ ትምህርት ተቋማት ደግሞ ይበልጥ በመልካም ስነ ምግባር ለመታነጽና በሁለቱም የተሳሉ ሰይፍ ሆነው ለመውጣት ቤተ ክርስቲያንን ያገለግላሉ፣ ቤተ ክርስቲያን እየሄዱ ይገለገላሉም ጭምር። ስለዚህ ከእሱ ጋር ተያይዞ ከአለባበስ ጋር ተያይዞ ከአመጋገብ ስርዓት ጋር ተያይዞ እንግዲህ ሌላም አንቀጽ አለ እንደዚሁ እየተጠቀሰ በተለይ ከበዓል አከባበር ጋር ተያይዞ ምንድን ነው የሚለው? ተማሪዎች እንግዲህ በዓላትን ሲያከብሩ ማለት ነው የተለያዩ እምነት ተከታይ ተማሪዎች በግቢ ውስጥ ስለሚስተናገዱ ከሃይማኖት በዓላት ጋር የተያያዙ የአለባበስ ስርዓቶች የማንነትና የእምነት መገለጫዎች በመሆናቸው ሊከበሩ ይገባል ይላል አንቀጽ 6 ቁጥር 1 ላይ። ቀሲስ፣ የእሱ ተገላቢጦች ነው እየሆነ ያለው። ግን እንግዲህ እንደሚታወቀው የትኞቹ በዓላት ምናልባት አሁን ትላንት ከትላንት ወዲያ የቅዱስ ሚካኤልን ዓመታዊ ክብረ በዓል አክብረናል። ስለዚህ ነገ ደግሞ የእመቤታችን ክብረ በዓል ይከበራል። እንደዚሁ ከዚህ ጋር ተያይዞ የእህቶቻችን አለባበስ
እንደዚህ አይነት በዓላት ሃይማኖታዊ ስርዓት ሲከበሩ አለባበስ ራሱን ችሎ ከነጠላ ጋር የሚለበሱ ስርዓቶች አሉ። ስለዚህ የትኛው በዓል ላይ ነው ያ አለባበስ የተፈቀደው ራሱ? አሁንም ክፍተት ይፈጥራል ማለት ነው። ስለዚህ የንግስ በዓላት ላይ ተሳትፈው የሚሄዱ ተማሪዎችን በዛ አለባበስ ክስ ይመሰረትባቸዋል፣ ከትምህርት ቤት መባረር ካለባቸው ይባረራሉ። በዛ ላይ ደግሞ እዚሁ አንቀጽ ላይ የተሳሳተ ነገር ያስቀመጠው ምንድነው? ዩኒቨርሲቲው በእርግጥ ነው የህግ ባለሙያዎች በደንብ የሚያዩት ጉዳይ ቢሆንም አፈጻጸሙ ላይ የቅጣቱ ጉዳይ ራሱ ተብራርቶ አልተቀመጠም። ምንድነው ይሄን ያጠፋ ራሱ የሚለው ነገር ማለት ነው። ስለዚህ ተማሪዎች በስጋት ተሸብበው ጉዳዮችን ሃይማኖታቸውን አምልኮታቸውን በአግባቡ እንዳይፈጽሙ የማስፈራራት አይነት አንቀጾችም ጭምር አለው የዩኒቨርሲቲው ህጎች የወጡት ላይ ማለት ነው። ከዛ በተረፈ ቀሲስ ከዳቦ ከደረቅ ዳቦ ውጪ የሚል ህግ እንዳለ ባለፈው ሳምንት አይተን ነበር አይደለ? እሱ ላይ በጣም አዲስ ነገር የሆነው ደግሞ ምንድነው? ያን ከደረቅ ዳቦ ውጪ ያሉትን ደግሞ ደረቁን ዳቦም ከዩኒቨርሲቲው ግቢ ውጪ ማውጣት አይችልም ሲሉ ደግሞ የግቢው እንግዲህ ጥበቃዎች ደግሞ ባለፈው ሳምንት ከልክለዋል። አውጥታችሁ ለነዳያን መስጠታችሁ እናንተም ይዛችሁ ወጣችሁ መመገባችሁ የሚል። ስለዚህ ምንድነው የሆነው? አዲስ አበባ ዩኒቨርሲቲ ያሉ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስር ያሉ በግቢ ጉባኤ አገልግሎት የምናቃቸው ወንድሞችና እህቶች ደግሞ በአመት ሁለት ጊዜ ጉዞ ያዘጋጃሉ። መንፈሳዊ ህይወትን የሚያጠናክር ጉዞ ማለት ነው። ስለዚህ ያ ጉዞ ሲዘጋጅ የሚዘጋጅ ምግብን ከዚህ በፊት በነበረ አሰራር ይዘው ይወጡ ነበር። እሺ፣ ምግቡ እንጀራውም ተከለከሉ፣ ደረቁን ዳቦም ግን ይዘው እንዳይወጡ ክልከላ ተጥሎባቸዋል። ምናልባት እሱን ምንድነው ይሄ ነገር የሆነው ብለን በስልክ መረጃ ለመጠየቅ ሞክረን ነበር ዩኒቨርሲቲውንና አይ ይሄ ከትምህርት ሚኒስቴር የመጣ ህግ ነው የሚል ነው ምላሽ ነው የተሰጠንና ምናልባት እንደዚህ አይነት ምላሾች ሲመጡ ዩኒቨርሲቲዎች በራሱ ዩኒቨርሲቲው ቁጭ ብሎ ራሱን ማየት መመልከት ያለበት ይመስለኛል። ቀደም ሲል ስናነሳቸው የነበሩ ብዙ ክፍተቶች ስላሉ ማለት ነው። ቀደም ሲል በመመሪያና በህግ የተደነገገ ባይሆንም በሰዎች ፈቃደኝነት ይሄ ህግ ተግባራዊ ሲደረግ ቆይቷል። አሁን ደግሞ በመመሪያና ህግ ሆኖ እንግዲህ ረቆ መጥቷል። ያንን ህግ ተግባራዊ ሲደረግ በአፈጻጸም ረገድ አፈጻጸም የሚፈጽሙ ሰዎች የዩኒቨርሲቲ ጥበቃዎች ምንድን ነው የሚመለከታቸው? ከዚህ ውስጥ የትኛው ጉዳይ ነው እነሱን ማየት ያለባቸው የሚለውን ጉዳይ ጭምር አቅጣጫ ሲወርድ ታች ድረስ የሚታወቅ ነገር መሆን መቻል ያለበት ይመስለኛል። እንደውም አዲስ አበባ ዩኒቨርሲቲ 6 ኪሎ የነበረ ክፍተት ምንድን ነው? በለቱ የነበሩ የጥበቃ ተረኞች ነጠላ አትለብሱም ብለው ሙግት ፈጠሩ። እንግዲህ የጥበቃ ኃላፊው ደግሞ ሲመጣ አይ ተው ብሎ ጥበቃዎችን ተማሪዎቹ ካፌ ውስጥ እስካልገቡ ድረስ ይችላሉ ብሎ ደግሞ መመሪያውን ነገራቸው ማለት ነው። ስለዚህ ለጥበቃ ኃላፊው ሲነገር እታች ካለው የየለቱ እንግዲህ ተረኛ ጥበቃዎች ጭምር መመሪያውን በደንብ ማወቅ መቻል አለባቸው። ተማሪዎችን የግንዛቤ ማስጨበጫ ለመስጠት እንደተሞከረው ሁሉ ለዩኒቨርሲቲው ማህበረሰብም ተጨማሪ የግንዛቤ ማስጨበጫ ስራዎች መሰራት መቻል አለበት ማለት ነው። ምናልባት እዚህ ነገር ላይ ብዙ አልኩኝ ቀሲስ፣ የሚጨምሩት ነገር ካለ ይጨምሩና ወደዛኛው ወደ ሌላኛው ጉዳያችን እንገባ። መልካም፣ ጥቂት ነገር ብቻ ለማከል ነው። እንደምታስታውሰው እንግዲህ የአድማጭ ተመልካቾቻችንም እንደሚከታተሉት ለሶስተኛ ጊዜ ነው እኛ የምናነሳው። ዛሬ የምናነሳበት ወይ የተነሳበት ዋነኛ ምክንያት ደግሞ ያልተፈቱ ችግሮች ስላሉ ነው። በተለይ እንደዚህ ጎልቶ የሚታዩ ጉዳዮችን ዝም ብለን ንቀ የምንተዋቸው ከሆነ ነገ የሚያመጡት አደጋ ከፍ እያለ ነው የሚሄደው እና ተያያዥነት ያላቸው ችግሮችም ጭምር ያመጣል። ስለዚህ ለዛ ነው ደግሞ ማየት ያስፈልገው። አንተ ሰፊ ሀሳብ አይታል። እኔ ሁለት የተወሰነ ነጥቦች ብቻ ለማየት ልሞክር። በሌላ እምነት ውስጥ ያሉ እህቶች ወንድሞቻችን ጉዳዮቻቸው እንዲታዩ ዩኒቨርሲቲ ሞክሯል። በእኛ በኩልም በባለፈው ጊዜያት ላይ እንደተናገር ነው እስኪ ጉዳዩ አየዋለው ያለበት እድል ነበረ። በጊዜው የማየት ፍላጎት ስለነበረው በሚል ሀሳብ ብቻ አመስግነናል። ያ ጥሩ ነገር ነው። ነገር ግን መስተካከልና መታየት ያለባቸው ጉዳዮች አሁንም፣ ለምሳሌ ትርጉም የሚያስፈልጋቸው ጉዳዮች አሉ። አንተ ቅድም ስትናገር ነበረ ትርጉም የሚያስፈልጋቸው ጉዳዮችን ትርጉሞ ማስቀመጥ ነው። ምንድን ነው ያልተገባ አለባበስ አልባሌ የሚለው ጉዳይ ምንድን ነው የሚለው በቃ ዲፋይ አይደለም፣ መተርጎም አለበት። ብያኔ ይፈልጋል እሱ። ምክንያቱም እስካልተተረጎመ ድረስ በተግባር ደግሞ ነጠላ የሚለው ሴቶች ወንድሞች የሚከለከል ከሆነ ተካተዋል ማለት ነው። ያንን ነው አይተ ከሆነ በነገር ላይ በዚህ በትምህርት ተቋማት ላይ አዲስ አበባ ብቻ አይደለም ጅማ ላይ በተደጋጋሚ ይሆን እንደነበረ ሌሎች ቦታዎች ላይ በተለይ ደግሞ ይሄ የክርስቲያን አማኝ ማህበረሰብ ቁጥር በጣም አነስተኛ በሆነባቸው አካባቢዎች ላይ ያሉ የትምህርት ተቋማት ላይ ብዙ ጊዜ ከሚታዩ ችግሮች አንዱ ይህን ነበረ። ነጠላ የሚለብሱ ነጠላ ልጆች ወደ ቤተክርስቲያን ሂደው አስቀድሰው ተሳልመው ጸሎት አድርገው ሲመለሱ ነጠላ እንዲያወልቁ ይገደዳሉ። አንዳንድ ቦታ ደግሞ ኢቭን ማዕተባቸው ጭምር እንዲፈቱ የተገደዱበት አጋጣሚ ነበር፣ ብዙ ጊዜ በተለያየ መንገድ ሲነገር የነበረ።
ከዚህ የምታየው ነገር ምንድነው ካልከኝ እንደ ነጥብ ብናነሳው የቤተክርስቲያናችን የእምነት መገለጫ የሆኑ ጉዳዮችን የመናቅና የማንቆሸሽል ምምድ የነበረ የቆየ የመጣ እንደሆነ ማየት ይቻላል። ወይ አጽሞት አሰጠነውም እኛ እንደ ተቋም እንደ ቤተክርስቲያን አላም ደግሞ የፈታንበት መንገድ ልክ አይደለም ማለት ነው። አሁንም ጉዳዩ በተለየ መንገድ ከዲሲፕሊን ጋር በተያያዘ መንገድ እንደገና ከመጣ የፈታንበት መንገድ ልክ አይደለም ወይ ደግሞ ጭራሽኑ ጉዳይ አላየ ነው እንደማለት ያለም ይቆጠራው። ለዚህ በተቋም ደረጃ ይነሱ የነበሩ ጉዳዮች ነበሩ። በዩኒቨርሲቲ ደግሞ ለመፍታት ተመክሯል። ግን ቤተክርስቲያን አጠቃላይ ልጆቿ ወደ ትምህርት ተቋማ ሲሄዱ የሚቸገሩባቸው ጉዳዮች ካሉ መጋፈጥና መፍታት የሚቻልበት አቅም መፍጠር እንደ ተቋም ስለሚጠበቅባት ጭምር ነውና የነበረ ጉዳይ እንደሆነ ማየት ይቻላል ነው። ስለዚህ እነዚህ የአስኳላ ወይም ደግሞ እነዚህ የከፍተኛ የትምህርት ተቋማት በዚህ በሴኩላር ትምህርት ውስጥ ዘርፍ ላይ ያሉ ተቋማት የሚታይባቸው አንድ መገለጫ ምንድነው? ይሄ የሀገር ሳይታወቅባቸው ነው እንግዲህ አስብ። በሀገር ውስጥ ነው ባለ ሀገር የሆነ ሀገር አለኝ ብሎ የሚያስብ አንድ አማኝ አንድ ክርስቲያን የሀገሩ መገለጫ የሆኑ ጉዳዮችን የሚንቅ የትምህርት ተቋማት አሉ። እንግዲህ አንድ መገለጫ ይሄ ነው የምናየው። በኢትዮጵያ ባህል አይተው ከሆነ ነጠላ የማይለበስባቸው ቦታዎች በጣም ጥቂት ናቸው። እሱን ደግሞ ቅርብ ጊዜ ነው እንደው ከባህል አንጻር ካየነው ብዬ ነው። ለምሳሌ አሁን 80% የሆነ የገጠር ማህበረሰባችን አይተው ከሆነ ጋቢ ይለብሳል፣ ነጠላ ይለብሳል አይደለ? ወይም ደግሞ ጋቢ ነጠላ ሊተካ የሚችል ተመሳሳይ የሆነ የልብስ መንገድ ደግሞ አለው። ስለዚህ ይሄ ኢትዮጵያዊ ባህል ጭምር ወይም ደግሞ ሀገራዊ ባህል ጭምር እንደሆነ መመልከት በየትኛው የኢትዮጵያ ቦታ ላይ ብትሄድ ይለበሳል አለ። አሁን ይሄ ወደ ባህል ጭምር ያደገ ራሱ ባህል ሆኖ የቀረበበት መንገድ ነው ያለው። አይደለም እንጂ ለምሳሌ አውሮፓውያን እንደሚጠቀሙበት የበረዶ ወቅት ቢኖር እኮ ኢትዮጵያ ውስጥ ከሚለበሱ ልብሶች መካከል አንዱ ጋቢ ነው የሚችለው። አየሁ አይደለ? ቢሆንም ለኔ አሁን ስለዚህ ጋቢ ለብሶ መሄድ አይቻልም ብሎ ከእምነት ጋር ማያያዝ የሚቻልበት መንገድ ሊፈጠር ነው ማለት ነው። እና ጉዳዩ ሀገራዊ የሆኑ እሴቶችን ባህላዊ የሆኑ ጉዳዮችን ጭምር እንደመናቅ ነው እኔ መቆጥረው። እሱን ነው እንግዲያስ በሀገር ውስጥ ያለ የትምህርት ተቋም ለዛም ማህበረሰብን እገነባለሁ ብሎ የሚያስብ የትምህርት ተቋም በዚህ መንገድ ጉዳዮችን በትክክል ማያስተናግድ ከሆነ በጣም አደገኛ የሆነ ጉዳይ እንደሆነ ማየት ያስፈልጋል ነው። ሌላ ግን የሃይማኖታዊ መገለጫዎችን አለመናቅ ራሱ ሃይማኖትን መናቅ ነው ብለን የምናምነው እኛ። በጉዳዩ ግልጽ ያልሆነ ጉዳይ ካለ፣ ያልተረዳ ጉዳይ ካለ ወይም ደግሞ ባለሙያዎች ራሳቸው ጉዳዩን አቅልለው ታይቶት ከሆነ በጣም ከባድ ነገር ነው። ቀላል ነገር አይደለም ይሄ። ምክንያቱም አንደኛ ከንጽጽር አንጻር ማየት ትችላለህ። ሌሎች የእምነት ተቋማት ለምሳሌ ሙስሊም እህቶቻችን ወደ ትምህርት ተቋማት ሲሄዱ በእምነታቸው እንዲለብሱት የሚገደድባቸው ጉዳዮች አሉ አይደል? ስለዚህ ይለብሳሉ። የትምህርት ተቋማት ከዲሲፕሊን አንጻር ማይለበስ ልብስ ነው ብሎ የማስመለቅ መብት የለውም። ይሄ ደግሞ ከሆነ ሊፈጠር የሚችል ጉዳይ ደግሞ ይታወቃል። እንግዲህ ይሄ በአንድ መንገድ ነው የምናየው። ቅድም አንስታነሳ እንደነበረ ደግሞ ከጀማካውያን እንግዲህ ክርስቲያኖች አሉ፣ እነዚህ የራስ ተፈሪያን እምነት የሚከተሉ እህቶች ወንድሞች ደግሞ አሉ፣ ቁጥራቸው በጣም ጥቂት ቢሆን እነዚህና የመሳሰሉ ሰዎችን ደግሞ እንግዲህ አንጋስብ ያላቸው አጠቃላይ የሆነ መገለጫቸውን ጠብቀው ጉዳዮቻቸው መስተናገድ የሚቻልበት እድል ከተፈጠረ ለዚያም ሀገርና ሀገር ያቆየች አይደለ ያቆየች አሁን ጭምር የሚጠቀሙበት የትምህርት ተቋምን ጭምር በብዙ መንገድ ድካም የደከመች ቤተክርስቲያንን ከአበርክቶ አንጻር ማለት ነው በመገለጫው ጉዳይ ላይ የመናቅ እንቅስቃሴ ውስጥ መግባት በጣም አደገኛ ነው። ይሄ ነገ ዋጋ ሊያስከፍል የሚችል እንቅስቃሴ በመሆኑ መስተካከል መታረም አለበት ነው። ስለዚህ በኢትዮጵያ በሀገር ውስጥ ያለ ሰው በሀገሩ ላይ ያለው ባህልና እሴት ንቆ እንዲያድግ ማድረግ በጣም አደገኛ ነው እና ይሄ ከዚያ ጋር እንዳያያዝ ጥንቃቄ ማድረግ ያስፈልጋል ብዬ አስባለሁ። ጠቅለል ስናደርገው ግን ሃይማኖታዊ ብቻ ሳይሆን ሀገራዊ መገለጫ የሆኑ ነገሮችም ጭምር ስላሉት አለባበሱ በተመለከተ አሁንም ጥንቃቄ መደረግ አለበት። እንደገና ዩኒቨርሲቲ ማየት አለበት። ከዛ ደግሞ ተያይዞ አፈጻጽም ወደ ኮሌጆች ደግሞ እንዲወርድ ተደርጓል የሚል ሀሳብ ደግሞ አለ። ያ ደግሞ እንዲሁ ሌላ የተቃውሞ መንገድ ያስነሳል ባይ ነኝ። ለምን ካልከኝ ያልተተረጎሙ እንዲህ የቀሩ በውስጥ ለውስጥ ግን እንዳይለበስ ለምሳሌ ጥበቃ የሚከለክል ከሆነ አየሁ አይደለ፣ ጥበቃ ሲገቡም ሲወጡ የሚከለክል ግቢ ውስጥ የሚከለክል ከሆነ የሆነ ጉዳይ አለ ማለት ነው አይደለ። ከፈለክ በህግ ደረጃ ባታስቀምጠውም ግን አይደለ፣ ተዘዋዋሪ ባልሆነ ማነው ቀጥታ ባልሆነ መንገድ ግን ጉዳይ ተገብረዋል ማለት ነው። ስለዚህ ሌላ የችግር መንገድ እንዳይሆን ጥንቃቄ ማድረግ ያስፈልጋል። ሌላ ሶስተኛ ግን አሁንም በድጋሚ የምናቀርበው ምንድን ነው፣ የተማሪዎቹ ህብረት ለቋሚ ሲኖዶስ ጉዳዩ ማቅረብ አለበት።
ካልቀረበ ይቅረብ። ያሁን ተረጋጋሚ ያለ ያሰራለ ያሁን ስለሶስኛ ጊዜ ጉዳይ ያሰራለ። ካልቀረበ ይቀር። ከቀረበ ግን እንደገና አጥሮት እንዲሰጠው በቅርበት ቢሰራ አጥሮ ነው በያስባል። ምክንያቱም እንደ አንድ ጉዳዮች ላይ ከፍ ባለ መንገድ ላይ ካልታዩ ጉዳዩ በቃ የተለመደ ነው። የተወሰነ ጊዜ ጮሃለሁ ይተዋል የሚል ልምምድ አለ አይደለ? እሱ ነው የሚቀጥለው እና ያ እንዳይሆን ጉዳይ ከፍ አርጎ ማቀረብ ያስፈልጋል በያስፈልጋል አስባለሁ። ከዛ ውጪ ግን የሀገር እሴትና ባህል ሃይማኖታዊ መገለጫዎችን የሚጠቋም የሀገርና የቤተክርስቲያን ጠላት ነው ብዬ ነው የማስበው እኔ። ይሄ እንዳይሆን የትምህርት ተቋማት በጥንቃቄ ስራ መስራት አለባቸው ብለን እናስባለን። መልእክቱ ይሄ ነው እንግዲህ እኔ። በአዲስ አበባ ዩኒቨርሲቲ እንግዲህ ኦርቶዶክሳውያን ዘንድ እየተነሳ ያለ ቅሬታ በተደጋጋሚ ስናነሳ ቆይተናል። እንግዲህ ይሄን ቅሬታ ደግሞ የዩኒቨርሲቲው ማህበረሰብ ተቀብለው ማስተናገድ አለባቸው ነው በተደጋጋሚ ስናቀርብ የነበረው። ከዛ ግን በተረፈ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ የሚመለከታቸው አካላት ለጉዳዩ ትኩረት መስጠት እንዳለባቸው አሁንም አጽንኦት እየሰጠን ወደ ቀጣይ አጀንዳችን እንገባለን። ቀሲስ መልካም። እንግዲህ ያው ቀደም ሲል በመግቢያችን ላይ ለመጥቀስ ሞክረን ነበር፣ በተለይ አሁን ላይ በቤተክርስቲያናችን ባሉ አንዳንድ አገልጋዮች ዘንድ ይሄ እየተበራከተ የመጣው አርያ ክህነትን ያልተላበሰ ያለባበስ ስርዓት በጣም እያስወቀሰን ያለው ቀሲስና ምናልባት እርስዎም እንደው ካህን እንደመሆኑ መጠን በእርግጥ ካህናት ላይ ብቻም ሳይሆን ወደ ሰንበት ትምህርት ቤቶችም ይሄ ነገር ልምምዱ አለ። ወደ ገዳማት ሄደው ከገዳማት ደግሞ አልባሳትን ገዝተው በሚመጡ ምእመናን ዘንድም በሰፊው ይታያል። ከዚህ ካለባበስ ከቤተ ክርስቲያኑ አለባበስ ስርዓት ጋር ተያይዞ ሰፊ ክፍተቶች እንዳሉ ስንመለከት ቆይተናል። ምናልባት እኔ ቀሲስ እንግዲህ ቀደም ሲል ባለፉት ጊዜያቶች ስናነሳቸው የነበሩ በቤተ ክርስቲያናችን ስርዓት መሰረት ያለ ያለባበስ ስርዓት አለ። እንግዲህ ካህናት የሚለብሱት በእያንዳንዱ እንግዲህ እርስዎ የሚረዱኛል፣ በእያንዳንዱ ያለባበስ ስርዓት ራሱን ችሎ እኔ ልጅ ሆነን የማስታውሰው ቀሲስ አንድን ካህን መንገድ ላይ አግኝተን ራሱ ካህን ነው ብለን ለመሳለም ባለባበስ ስርዓቱ ጭምር የምንለይበት ነገር አለና እንግዲህ ከቅርብ ጊዜ ወዲህ ከዚህ ካለባበስ ስርዓት ጋር ወጣ ያሉ ነገሮችን በተለይ ደግሞ ይሄ ማታ ማታ ላይ በሚኖሩ የማህበራዊ ትስስር ገጾች ውይይቶች ላይ በጣም ይሄ አርያ ክህነትን እንደው ያልተላበሱ ያለባበስ ስርዓቶችን ተከትለው ምላሽ ሲጠጡ ሲያብራሩ እና ግን ከስር በተጻፈው ታይትላቸው ብቻ ካህን መሆናቸውን የምንለያቸው ሰዎች እየተበራከቱ መጥተዋል። ና ከቅድስት ቤተ ክርስቲያናችን ስርዓት አንጻር ቀሲስ እንዴት ነው የሚታየው? ይሄን ነገር አጠር አድርገን ብናየው የቤተ ክርስቲያን የሆነ አጠቃላይ አሁን ለንግዱ ዓለም የተጋለጠበት መንገድ ነው አሁን ያለው። ማንኛውም በንግድ ውስጥ ዘርፍ ውስጥ ያለ ሰው የሚቀለው ነገር ምንድነው ካልከኝ የቤተ ክርስቲያን የሆነ ነገር ከነዋያትን በለው ከሌሎችም ጉዳይ ጋር የሚያዙ ጉዳዮችን በቀላሉ ወደ ግብይት አምጥቶ ሽጦ ተለዋውጦ እንዲሁም ደግሞ ገቢ ማግኘት የሚችልበት በጣም ቀላል ነገር አንዱ ያለው ይሄ ነው። ገቢ ለምን አያገኝ የሚል ጉዳይ ውስጥ አንገባም፣ ግን ሊሟሉ የሚገባቸው ሊታዩ የሚገባቸው ጉዳዮች ግን እንዳሉ መረሳት የለበት የሚል ሀሳብ እናነሳ ጥሩ ነው። በተለይ አሁን ጉዳዩ ካለባበስ ጋር ስለያያዝ ነው ይሄ ሰፊ ጥናት የሚፈልግ ነገር ነው ብዬ አስባለሁ። ለምን ካልከኝ በእኛ ቤተክርስቲያን እንግዲህ ከትውፊት አንጻር ካህናት ሊለብሷቸው የሚችሉ ልብሶች አሉ። ከትውፊት አንጻር አሁን ካለው እንቅስቃሴ አንጻር ደግሞ አይተው ከሆነ በጣም ድንጋጌ የሚያስፈልጋቸው ጉዳዮች ደግሞ አሉ። ወይም ለውሳኔ በጥናት ለውሳኔ ቀርበው የሚወስን አካል ወስኖባቸው በትክክል ያን ተግባራዊ አድርጎ እንደ ጉዳዩ ማስተካከል የሚቻልበት አቅም ካልተፈጠረ የምንቸግርባቸው ብዙ አጋጣሚዎች አሉ። ለምሳሌ አሁን አይተው ከሆነ አሁን የካህናት አለባበስ ላይ አይተው ከሆነ ካህናት በአዘቦት ከአገልግሎት ውጭ በአዘቦት የሚለብሷቸው አልባሳት ተመለከተ ወጥነት የለውም። እንደምታየው ሁሉ በፍላጎት ነው የሚያደርገው፣ ሁሉ እንደቀለለው ነው የሚያደርገው። እንዲሁም ደግሞ ከቅርብ ጊዜ ወዲህ ደግሞ በተለይ ያለፉት 20 ዓመታት ወዲህ ደግሞ በጣም ቀለል ባለ መንገድ የሌሎች አብያተ ክርስቲያናትን ልምምድ ደግሞ እኛ ቤት ደግሞ ያመጣንበት መንገድ አለ እና ይሄ ምንድን ነው ይሄ ውጥንቅጥ የሆነ ጉዳይ ነው ያለው። ያለየለት የተዘባረቀ ነገር ነው ያለው እና ስርዓት ባላት ቤት ላይ በዚህ ልክ ጉዳዩ ልቆ መሄድ አልነበረበትም የሚል አቋም ነው የምንገባው እና ለዚህ ቢጠናና ቢታይ ካህናት በአዘቦት የሚለብሷቸው አልባሳት በተመለከተ ተጠንቶ ውሳኔ ቢወሰንበት ጥሩ ይሆናል። ልኬት በተመለከተ የልኬት ችግሮችም አሉ እንደምታየው። በተለይ ደግሞ በየጊዜ የሚመጣብን እንግዳ ነገር ይከላከላል አይደለ? ምክንያቱም አሁን ቀላል ነው፣ አንድ ሰው ከሆነ ቦታ ላይ ልብስ ለብሶ መጥቶ ካህን ነኝ ቢል ወይም ደግሞ ራሱ አይዲንቲፋይ ቢያደርግ የሚያህል ከባድ አይሆንም። አሁን ባለው እንቅስቃሴ ላይ ደግሞ ያንን የሚያደርጉ ሰዎች ደግሞ አሉ። እንዲያውም ትልቁ መከላከያ መንገድ ምንድን ነው ካልከኝ
ለምሳሌ አሁን ወደ ፕሮቴስታንቱ ዓለም ሰዎች ከሄዱ በኋላ በተለያየ ምክንያት ከመነፈቁ በኋላ መናፍቃን ሆኑ በኋላ የቤተክርስቲያኒቷን አለባበስ ይይዘው ራሳቸው የሚገልጡ ሰዎች አሉ። አሁን የተነከረ ጉዳይ ቢኖር ልኬቱ ብናስቀምጥ ውሳኔ ቢኖር ወይም ደግሞ የነበረው ጉዳይ ደግሞ ከህግ ማቀፍ ጋር ደግሞ ብናያይዘው በህግ መጠየቅ ይችላል ነበር። ለምን ካትከኝ በእነዚህ ግለሰቦች ምክንያት የሰው ነፍስ የሚጠፋ ከሆነ አየው ቤተክርስቲያን ከዚህ በላይ ሰራላት ብለን ማሰብ አንችልም። የሰው ነፍስን የሚጠፋበት መንገድ አጠቃላይ ያስተካክልን የቆረጥን ካለ ሄደን ታዲያ ምን ሊሆን ስራችን? ስለዚህ አጠቃላይ ከመንፈቅና ጋር የሚያዙ ጉዳዮችም አሉ። እና ሰዎች ሌላ ምን ተከታዮች ነው አሁን ወይም ደግሞ የሌላ እምነት ተከታዮች ነበሩ ከመጀመሪያም ጀምሮ ነበሩ ይሄ ለመንፈቅና መንገዳቸው እንዲመቻቸው የተኩላነት ስራ ለመስራት እንዲመቻቸው ግን የአቦ ልብስ መልበስ እንዲሁም ደግሞ የካናት ልብሶችን የመልበስ በጣም የመጠምጠም ልምዶች አሉ። አሁን ደግሞ እንዲያው በሶሻል ሚዲያም እንደምንመለከተው ይሄ በጣም ያያየለ መጥቷል። በተለይ ውይይት በሚደረግባቸው መድረኮች ላይ ተቆሆነ በዚህ በተሐድሶ የመንፈቅና ዓለም ውስጥ ያሉ ፕሮቴስታንቶች ልብስ ይመጣሉ በእኛ አባቶች መካከለም ልብስ ይመጣሉና የሚያነሱት ሐሳብ ካልሆነ በቀር ባለባበስ ተመሰሳይ ናቸው። እና ይሄ መለየት የሚቻልበት መንገድ ካልተፈጠረ በጣም አደገኛ ነው። አንደኛ ሰው በጣም እየተቸገረ ነው፣ ግራ እየተጋባ ነው ሰው። ሁለተኛ ደግሞ ቤተክርስቲያናችን ያላትን ነገር በልኬት ደረጃ ካልተቀመጠ ለመዳኘትም ያስቸግራል። እና በሌሎች አብያተ ክርስቲያናት እንደተፈጠረ የኛ የነበረውን የሌሎች ሆኖ እንዳይቀር ስጋት ይሆናል የሚል ሐሳብ አለ። በዛ ቢታይ ነው። ከዛ ውጭ ግን በዚህ በሰንበት ትምህርት ቤት አካባቢ የሚነሱ ያለባበስ ችግሮችም በቃ ይሄ እንትኑ ማውጣት ነው፣ የልኬት ችግር ነው። አንዴ መመሪያ ቢወጣ መመሪያውን ተግባራዊ ማድረግ የሚቻልበት ጊዜ ሊፈጅ ይችላል፣ ግን ትልቁ መረንት ያለው እዛ ውስጥ ነው። ስለዚህ ማን ምን መልበስ አለበት የተቀመጡ አሉ፣ በነገር ላይ የተቀመጡ አሉ። ለምሳሌ አንድ ካህን ሊገኝባቸው የማይችል ቦታዎች አሉ፣ በመጽሐፍ የተቀመጠ አንድ ካህን የት ቦታ ከተገኘ ምን እንደሚሆን የተቀመጠ ሀሳብ አለ። በፍትሐ ነገሥትም አለ፣ በሌሎች መጽሐፍቶችም አሉ። ልክ እንደዛ አይቻለም። የካህናት ሚስቶችም የት መገኘት እንዳለባቸው የተቀመጠ ሀሳብ አለ አይደለ? አንድ ዲያቆን ምን ሊያሟላ እንደሚገባ የተቀመጠ ሀሳብ አለ። ልክ እንደዛ አዳዲስ ሲሆኑ የሚገቡ ጉዳዮቻችን በልክ ደረጃ ካላስቀመጥናቸው የበለጠ ነገ የቤት ስራዎቻችን እየጨመሩ ሂደው ለመፍትሄ እንዳንቸገር ማሰብ ያስፈልጋል ነው። ስለዚህ ሀሳብ ከመስጠት ውጪ መፍትሄ ያለው አባቶቻችን ጋር ነው የሚል ነው። በተለይ የሊቃውንት ጉባኤ እንዳንድ ጉዳዮች ላይ እያጠና ቢያቀርብ፣ እንዲያውም ስራው መሆን ያለበት አንዱ ብዬ ማሰው ይህን ነው። እንዲህ አይነት በጣም አከራካሪ የሚሆኑ ግር የሚያሰኙ ጉዳዮችን እየለየ እያጠና ለሲኖዶስ ቢያቀርብና ቅዱስ ሲኖዶስ ደግሞ ውሳኔ ቢሰጥባቸው ተግባራዊነትን በዛ መንገድ ቢገለጥ የበለጠ አንቸገርም የሚል ሀሳብ ውስጥ ነው ያለኝ። ይበቃኛል። መልካም ቀሲስ፣ እንግዲህ ያው ለዕለቱ የያዝናቸው አጀንዳዎች ያጠናቀናል። ግን በመጨረሻው ደግሞ ምንድን ነው የምናነሳው ጉዳይ? ያው እንደሚታወቀው የማህበረ ቅዱሳን ቴሌቪዥን የማህበራዊ የትስስር ገጾች ላይ ይህንንና መሰል ሌሎችም የተለያዩ መርሃ ግብሮችን እንግዲህ ተደራሽ ያደርጋል። ምናልባት እንግዲህ ስንመለከት አሁን ላይ ያለው የኢትዮጵያ ሕዝብ እንደዚሁም ደግሞ ዓለም አቀፍ ሕዝብንም ብንመለከት እነዚህ ማህበራዊ ሚዲያዎች ላይ ረዥም ሰዓት ቆይታ ያደርጋል። እንግዲህ ቆይታ ከሚያደርግባቸው ደግሞ ጉዳዮች ያው ብዙዎቹ ወደ መዝናኛ የሚያደሉ ናቸው። እርግጥ ግን መንፈሳዊ ጉዳዮችን ደግሞ ስናስብ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማህበረ ቅዱሳን በርካታ ውጣ ውረዶች ታልፈው የሚሰሩ ብዙ ግንዛቤ ማስጨበጫ ስራዎች የሚሰሩ በቅድስት ቤተ ክርስቲያናችን አስተምሮ እንግዲህ መሰረት የተሰሩ በርካታ ፕሮዳክሽኖች ብዙ ተወርዶባቸው ተወጥቶባቸው ተደክሞባቸው የሚሰሩ ፕሮዳክሽኖች በተለይ ማህበራዊ ትስስር ገጾች ላይ ብዙ ተከታይ ሳያፈሩ እንመለከታለን። እና እንግዲህ ምእመናን በአንድም በሌላ ጠዋት ከእንቅልፋችን ስንነሳ ማህበራዊ ሚዲያን የመጎብኘት እድል አለን። ማታም ስንተኛ የመጎብኘት እድል አለን። በየታክሲ ውስጥም ስንገባ የመጎብኘት እድል አለን። ነገር ግን እንግዲህ ያው ማህበራዊ የትስስር ገጾችን ስንጠቀም በተለይ አሁን ትኩስና ወቅታዊ የሆኑ የቤተ ክርስቲያናችን መረጃዎችን በማድረስ ላይ የሚገኙ የማህበረ ቅዱሳን ቴሌቪዥን የዩቲዩብ ቻናልን እንደዚሁም ቲክቶክንም ጭምር የሚከታተሉ ምእመናን ቁጥር ግን እምብዛም ነው እና ምናልባት ከእሱ ጋር ተያይዞ በተለይ ደግሞ ስብከተ ወንጌል ያልደረሰባቸው አካባቢ ኢትዮጵያ ውስጥ የተከናወኑ ቅድስት ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያከናወነቻቸው ትልልቅ ጉዳዮች በዓለም አቀፍ ደረጃ እንዲነሱም የማህበረ ቅዱሳን ቴሌቪዥን ቀጥታ ስርጭትም ጭምር በዩቲዩብም እንደዚሁ በቴሌቪዥን ያቀርባል እና እነዛ ጉዳዮች በተለይ ደግሞ ስብከተ ወንጌል ያልተስፋፋባቸው አካባቢዎች ላይ ስብከተ ወንጌልን ለማስፋፋት ይረዳ ዘንድ ዓለም አቀፍ እንግዲህ እንትን ዓለም አቀፍ ዘመቻ ከህዳር 15 እስከ ታህሳስ 28 የሚቆይ ዘመቻ ይጀምራል። ምናልባት እንግዲህ ተመልካቾቻችን
በተለይ ከነገ ጀምሮ ነው ይሄ ዘመቻ የሚጀመረው ማለት ነው። የማህበረ ቅዱሳን ቴሌቪዥን ይሄን ዘመቻ የሚያካሂደው እኔም ወንጌልን ማድረስ እችላለሁ በሚል መሪ ቃል ነው። ምናልባት እንግዲህ ይሄ መሪ ቃል የተሰጠበት ዋነኛ ምክንያትም ያው እኔ ሰብስክራይብ አድርጌ እኔ እንግዲህ ዩቲዩብ ተከታይ ሆኜ ዩቲዩብ ላይ የሚተላለፉ በማህበረ ቅዱሳን ቴሌቪዥን በርካታ ሊቃውንት መጥተው ስለ በርካታ ጉዳዮች የተናገሩበትን እያንዳንዱን ጉዳይ ለማድረስና ስብከተ ወንጌልን ለማስፋፋት እኔ ሰብስክራይብ አድርጌ አጠገቤ ያሉ ወንድም እህቶቼንም ደግሞ ሰብስክራይብ ባስደርግ ወንጌልን ለማድረስ የድርሻዬን እወጣለሁ ማለት ነው። ምናልባት እንግዲህ ብዙዎች ወንድሞች እህቶች የማህበረ ቅዱሳንን አገልግሎት በተለይ ደግሞ የሚዲያውን አገልግሎት ተደራሽ ለማድረግ በእያንዳንዱ ቦታ ላይ ምን ማድረግ አለብኝ ብለው ሲያስቡ የመጀመሪያ ጉዳይ ይሄን ማድረግ ነው። በጣም ቀላሉ የሆነና በእጃቸው ባለ ስልክ ላይ ብቻ በመጠቀም ሰብስክራይብ ማድረግ ማለት ነው። ምናልባት መርሃ ግብሮች ስንጀምር ቀሲስ፣ ቀደም ባሉ ጊዜያቶች በየመርሃ ግብራችን መጨረሻ ላይ የማህበረ ቅዱሳንን የዩቲዩብ ቻናል ሰብስክራይብ ያድርጉ፣ ሰብስክራይብ ያድርጉ ስንል ቆይተናል። ከዛ በኋላ ግን የተጠመድነው አገልግሎት ላይ ነው። እንግዲህ አገልግሎቱን ተደራሽ ለማድረግ ቀደም ሲል እንዳነሳሁት በበርካታ ውጣ ውረድ ውስጥ በርካታ ሀገረ ስብከቶች እየተካሄዱ ብዙ ስራዎች ይሰራሉ። በዚህ እንግዲህ ሃይማኖታዊና መንፈሳዊ የሆኑ ስራዎች እንደዚሁም ደግሞ ከማህበረሰብ ጋር የሚገናኙ በርካታ እንግዲህ ባህሎች ላይም ጭምር የሚያጠነጥኑ ጉዳዮችን እያነሳን ወቅታዊ ጉዳዮችን እያነሳን እንሰራለን እና እነዛ ስራዎች ደግሞ ዓለም አቀፍ ተሰሚነትና ተደማጭነት ይኖራቸው ዘንድ ሁሉም ምዕመን የድርሻውን እንዲወጣ በዚህ አጋጣሚ ጥሪ እናስተላልፋለን። እንግዲህ ከነገ ጀምሮ ያው ነገ ይሄ መርሃ ግብር ይተዋወቃል። እንግዲህ ከእሁድ ጀምሮ ተዋውቆ ወደ ተግባር ሲገባ ደግሞ ሁላችንም የድርሻችንን ለመወጣት ጊዜና ቦታ ይኖረናል እና ለዛ ዝግጁ ሆኖ ምእመናን ጠብቀው በተለይ ባለንበት ቦታ ሁሉ ሆነን ማድረግ የምንችለው ለቤተ ክርስቲያን ከምንሰጠው አገልግሎት በጣም ቀላሉና ቀላል የሆነ አማራጭ ስለሆነ ይህን ለማድረግ ሁላችንም ዝግጅት ማድረግ እንደሚገባ ነው በዚህ አጋጣሚ ጥሪ የምናስተላልፈው። ምናልባትም እነዚህ የማህበራዊ ትስስር ገጽ አስጠቃሚዎች በጣም ብዙዎች ናቸው ኦርቶዶክሳውያኑ። ስለዚህ እነዚህ ወንድሞችን በመምጣትና ምን እናግዛችሁ በማለት ይህን ዓለም አቀፍ ዘመቻ እንዲቀላቀሉ በዚህ አጋጣሚ ጥሪ እናስተላልፋለን። እንግዲህ የቤተ ክርስቲያናችን መምህራን፣ ዘማሪያን፣ የቤተ ክርስቲያናችን አገልጋዮች ሁሉ አገልግሎታቸው ተደራሽ እንዲሆንና አሁን ያው ጊዜው ቴክኖሎጂ ሆነውና ያንን ቴክኖሎጂ ተጠቅመን ደግሞ ከቅድስት ቤተ ክርስቲያን የራቁ እህት ወንድሞቻችንን ወደ ቅድስት ቤተ ክርስቲያን ለማምጣት ያመኑትን ለማጽናት ያላመኑትን ደግሞ የስላሴ ልጅነት እንዲያገኙ ለማድረግ የሚያስችሉ በርካታ ትምህርቶችን እያስተላለፈ የሚገኘውን የማህበረ ቅዱሳን ቴሌቪዥን የዩቲዩብ ቻናል ሰብስክራይብ በማስደረግ በኩል ሁሉም የድርሻውን እንዲወጣና ይህን ዘመቻ እንዲቀላቀል በዚህ አጋጣሚ ጥሪ ነው የምናስተላልፈው። ቀሲስ፣ የዛሬን በዚሁ እናጠቃላለን። መልካም የተከበራችሁ ተመልካቾቻችን፣ ለዛሬ እስካሁን ስናቀርብላችሁ የነበረው የመገናኛ ብዙሃን ዳሰሳ መርሃ ግብር የተመለከታችሁትን ይመስል ነበር። የዛሬ መርሃ ግብር አሰናድተነው እናንተ ማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ አደረግን። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን የሚቀጥሉ ነው የሚሆነው። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ይቆየን።